እስከ ዛሬ ሳረግ የነበረው ነው ወደፊት ማረጋለሁ። በላይ ስላለሽ በካናዳ መንግስት ያልከው ማለት ነው የሰራሁት ቪዲዮ እምነቴን ዲፌንድ የሚያደርግና በእምነቴ ላይ ድንበር ስላለፈች ለህግ ቀርባ ህግ እንዲጠይቃት ነው የተናገርኩት። ዛሬም በእንግሊዝኛ ገና እሰራለሁ። በደንብ ልብ ብለህ አዳምጠኝ። አንተ እዚህ ጋር ገብተህ እኔ ልታስፈራራኝ ምናምን፣ ያኛው ገብቶ ሪከርድሽን ይዘናል፣ ይቺ ልጅ አንድ ነገር ብትሆን በሁለት ቀን ውስጥ አንቺ ላይ ሪፖርት ይደረጋል። ይሄ ስህተት ነው። የሰው እምነት አከብራለሁ። እምነቴ ሲነካ ዋይ ብዬ ጠይቃለሁ። እስከ ዛሬ ሳረግ የነበረው ነው ወደፊት ማረጋለሁ። ስለ ልጅቷ ትናንትና ከስድስት ሰዓት በላይ ቁጭ ብዬ ጀግናዋ እህታችን አሲያ ሁሌም ለእምነቷ ግንባር ቀደም የምትቆም ምርጥ እህታችን አላህ ይጠብቃት። እንግዲህ እጅ በሰሞኑ ቁርአን እንትን ያለችዋ ልጅ አንድ ነገር ብትሆን ያለሽው ካናዳ ነው። በካናዳ ህግ በ24 ሰዓት ውስጥ እናስይዝሻለን ምናምን እያሉ ማስፈራሪያ አድርሰውባታል። ቪዲዮን አስገባላችኋለሁ፣ እስከ መጨረሻው ስሙ። አንድ ሰው እምነቱን እስከወደደ ድረስ በእምነቱ ለሚመጣበት ነገር ሁሉ ዝግጁ ነው፣ ምንም አይፈራም። እምነት አንድ ሰው ስላስፈራራችሁ ጥላችሁት የምትሄዱ ነገር አይደለም። እንደዚህ አይነት ነገር የለም። እና እያንዳንዳችሁ ይህንን ነገር ልታወግዙት ይገባል። በህጉ መሰረት ትጠየቅልን። እንደዚህ እንደዚህ አጥፍታለች፣ በቁርአን እየጨፈረች ቁርአንን እንደዚህ እያደረገች ነው ብላ ቪዲዮ ሰርታለች፣ አሲያ ማለት ነው በአረብኛ። ያንን ስትሰራ ብዙዎቹ ተንጫጭተዋል። እና ይሄ ማለት እንኳን ጭንቅላት ቢኖርም ማለት ነው የየትኛውም እምነት ይሄ እንደዚህ አይነትን ነገር ማውገዝ አለበት። ምክንያቱም ሁሉም የየእምነቱን እስከወደደ ድረስ የኔውም እምነት ሲነካብኝ ያ እምነት እንትን ማለት የዛም እምነት ሲነካ ደግሞ ይሄ ሰው ማውገዝ፣ ያ ነው ክብር መከባበርን የሚያመጣው እንጂ እንደዚህ ማንም ሰው እንደፈለገ በእምነት መቀለድ ይሄ ተገቢ አይደለም። እና ቪዲዮን አስገባ ትሰሙታላችሁ። እና ለልጅቷ የጠቀማችሁ መስሏችሁ ለልጅቷ ደግፋችሁ የምትናገሩ እውነት ለመናገር በጣም ተሳስታችኋልም። አስተሳሰብ እንደ አስተሳሰባችሁ ልክ ነው የምታወሩት። እና እኛ ኢትዮጵያኖች ማለት ሃይማኖታችን የግላችን ተከባብረን የምንኖርበት ሀገር ነው። ስለዚህ ይሄ ነገር እንዲቀጥል ደግሞ እንደዚህ አይነቱን ነገር ማውገዝ ነው እንጂ እንደዚህ የሚያደርገውን ሰው ደግፎ እንትን ማለት ይሄ በጣም በጣም የወረደ አስተሳሰብ ነው። እንግዲህ ለሁላችሁም አላህ የእጃችሁን ይስጣችሁ። በእምነት ቀልድ አያስፈልግም። እምነት ቀይ መስመር ነው ለሁሉም ሰው ማለት ነው። ማንም ደካማም ቢሆን ምንም ቢሆን በእምነቱ የሚተማመን ሰው፣ ለእምነቱ ክብር ያለው ሰው በሰውም እምነት አይቀልድም። እና እስቲ ቪዲዮን እናስገባ። እስከ ዛሬ ሳረግ የነበረው ነው ወደፊት ማረጋለሁ። በላይ ስላለሽ በካናዳ መንግስት ያልከው ማለት ነው የሰራሁት ቪዲዮ እምነቴን ዲፌንድ የሚያደርግና በእምነቴ ላይ ድንበር ስላለፈች ለህግ ቀርባ ህግ እንዲጠይቃት ነው የተናገርኩት። ዛሬም በእንግሊዝኛ ገና እሰራለሁ። በደንብ ልብ ብለህ አዳምጠኝ። አንተ እዚህ ጋር ገብተህ እኔ ልታስፈራራኝ ምናምን፣ ያኛው ገብቶ ሪከርድሽን ይዘናል፣ ይቺ ልጅ አንድ ነገር ብትሆን በሁለት ቀን ውስጥ አንቺ ላይ ሪፖርት ይደረጋል። ይሄ ስህተት ነው። የሰው እምነት አከብራለሁ። እምነቴ ሲነካ ዋይ ብዬ ጠይቃለሁ። እስከ ዛሬ ሳረግ የነበረው ነው ወደፊት ማረጋለሁ። ስለ ልጅቷ ትናንትና ከስድስት ሰዓት በላይ ቁጭ ብዬ ትምጣ ኤክስፕሌን ታድርግ ያልኩትኝ ስለተጠየቅኩ ነው። ያንንም እኔ ያንን ያልኩት ለምንድን ነው? እኛ ኢትዮጵያኖች ነን። አንዳንዴ የሰው ልጅ በምን ምክንያት አንድን ነገር እንደሚያደርግ ስለማናቅ ያን ስል ራሱ በሙስሊም እህቶቼ ወንድሞቼ ወቀሳ ደርሶብኛል። እውነቱን ነው የምነግርህ፣ ለአንተ ብዬ አይደለም። የማደርገው ነገር እኔ ዲኔ በሚያዘኝ መልኩ ነው። አንተ መጽሐፍ ቅዱስ የፈለገ ቢደረግ ምንም አልልም፣ በገንዘቡ ገብቷል ገዝቷል። እኔ ግን እንደ ሙስሊም ቁርአን አንድ ሰው ገዝቶ አንድ ነገር ካደረገው ሲቀደው ሲያቃጥለው ሳይ ያቃጠለኛል ውስጤ። ይሄ እምነቴ ነው። አንተ ለምን መጽሐፍ ቅዱስ ሲቀደድ አላመመህም ብዬ አንተን አለቅስም። በዚህ የምሞትበት የምኖርበት ዲኔ ነው። ዲኔ ደግሞ አንተ መጥተህ እናጠፋሻለን በ24 ሰዓት ውስጥ በሁለት ቀን ውስጥ ትታሰራለች ምናምን ስለተባለ የሚተው አይደለም። አላህ ምስክሬ ነው። አላህ ብሎልኝ ለእስልምና መሞቴ የምመኘውና ዱዓ ማድረግለት እንደሆነ እወቅልኝ። ይሄን ብቻ ነው ብለሽ አመሰግናለሁ። ከመሐመድ ጋር ነው። ኦኬ፣ ሰላሙ አለይኩም ወንድሞች እህቶች። እንትና 5 ሰዓት ተቀምጠው ሲመክሩበት የነበረው አንተም ፈርቶ ወይ እንዳንተ አይነቱ የአጼ ልጅ እስልምናን ለማጥፋት እየተ
እኔን ማንንም ምንም ሊያረጋኝ አይችልም። ኦኬ አንተ ያለህበት አንተ ጀግና ኮንክ አንዴ ጀግና ኮንክ በቪዲዮ ውጣ ሆልድ ኦን መሐመድ ጀግና ኮንክ እኔን በቪዲዮ ያያይ ሴቷን ማውራ አይደል ጀግና ኮንክ በቪዲዮ ውጣና ተናገር እቺን ብቻ በእንግሊዘኛ ደግሞ ቪዲዮ ሰራተ ያለ አሁን ከዚህ ሰውጣ ሌላ በእንግሊዘኛ ቪዲዮ ሰራለሁ ምክንያቱም በእንግሊዘኛ መመሰራው መልእክት ስለማስተላልፍ አንተ ወንድ ነኝ ካልክና ወንድ ነኝ ካልክ እስቲ በቪዲዮ ውጣና ተናገር በእንግሊዘኛ ሰራለሁ አንተም በእንግሊዘኛ እኔ ላይ ስራ እኔም በእንግሊዘኛ ሰራለሁ ኢትስ ኦኬ አግሪ ዊዝ ዩ ቤተሰቦች ከስር ኮፒ ሊንክ አርጉ ታፕታብ አርጉ ቤተሰቦች ኮፒ ሊንክ አርጉ ታፕታብ አርጉ ጀዛኩም አንተ ያለህበት ቦታ ላይ አታውቅም ሩሉን እንኳን አይደለም ሃይማኖቴ ተነካ ብዬ ለራይቴ መጮ ማንም አይከለክልም ምንም አይነት ስሜት ሲሰማህ ወጥተህ የምትናገርበት ሀገር ላይ ነው ያለሁት መተህ እኔ ልታስፈራራኝ እንዳትሞክር በ24 ሰዓት ውስጥ እሺ ልጅ አንድ ነገር ከሆነች በህግ ቀርባ ህጉ ይጠይቃታል ላደረገችው ድርጊት ይሄ ደግሞ ዲን ነው በዲን ቀልድ የለም በሃይማኖት ቀልድ የለም የሰው እምነት አልነካም የሰው መጽሐፍ እንግዲህ እንደሰማችሁት ነው አሲያ ላይ እንግዲህ ዛቻ የዛቻ ናዳ እየደረሰባት ነው ጀግና እህታችን አላህ ይጠብቃት ከመላው ቤተሰቦቿ ብዙ ጊዜ መስጊዶች ሲነኩ ኡስታዞች ሲነኩ እምነታችን ሲነካ እንደዚህ ቁርአን እንደዚህ ሲሆን የትኛውም ዓለም ይሁን ካየች ዝም አትልም ግንባር ቀደም ምትጮህ እህታችን ናት ለእምነቷ ማለት ነው ለሁላችንም እንግዲህ አላህ ልቦና ይስጠን ተከብሬ እንድኖር ሌላውን ማክበር ግድ ይለኛል እኔ ሌላኛውን ሳላከብር እኔ ተከብሬ ኖራለሁ ማለት ይሄ ከባድ ነው እምነት የግል ነው ስለዚህ ማንኛውም ሰው የፈለገውን የማመን መብት አለው ግን የሌላውን እምነት ማንቋሸሽ ግን በፍጹም አይችልም ስለዚህ እምነት ቀይ መስመር ነው ለሁላችንም ማለት ነው በእምነታችሁ ጠንካራ ይሆናችሁ አንድ ሰው ስላስፈራራችሁ ብቻ እምነታችሁን ለቃችሁ ወይም ደግሞ ፈርታችሁ ዝም የምትሉት ነገር አይደለም ለእምነት የምንኖርለት ስንሞትም ከኛ ጋር እንግዲህ ዘላቂታ እንዲኖረው ነው ሁሉም ሰው እንትን የሚለው በሚያምነው ሁሉ ማለት ነው እና ይሄንን ነገር ሁሉም የትኛውም እምነት ይሁን ጭንቅላት ያለው አርቆ የሚያስብ ሰው ከጀርባ የሚያመጣውን ችግር አውቆ ማውገዝ አለበት ምክንያቱም እችል ዝም ብትባል ነገም ሌላኛይቱ ወጣ እንደዚህ ማለቱ አይቀርም ከዛ ይቀጥላል አንዷም ወጣ የሌላውን እምነት እንደዚህ ታረጋለች አንዷም ወጣ እንደሌላው እምነት እንደዚህ ታረጋ ይሄ ጠይብ ምን ጥቅም አለው ምንድነው የምናገኘው ተከባብረን ሁሉም በየእምነቱ ተዋዱ ተፋቅሩ ቢኖር ምን ችግር ነው ምን ችግር አለው ግዴታ እኔ የበላይ ነኝ የኔ እንትን እንደዚህ ነው የኔ ማን የትኛው እምነት እንደዚህ እንድንል አይፈቅድልንም ግን አንዳንድ አስተሳሰባቸው የወረደ ሰዎች በዚህን ያክል ወርደው እንትን ይላሉና ለሁሉም እንግዲህ አላህ ፈራጁ አላህ የእጇን ይስጣት እላችኋለሁ ውድ ቤተሰቦቼ እና አላህ ልቦና ይስጠን ለሁላችንም ሀገራችን